ውሃባ ቆረ ጉድጓድ የገባው ግለሰብ ህይወቱ አለፈ። በልደታ ክፍለ ከተማ ወረዳ አምስት ጎማ ቁጠባ እየተባለ በሚጠራው አካባቢ በግንባታ ላይ የነበረ ባለ ሁለት ወለል ጅምር ህንፃ አጠገብ ውሃባ ቆረ ጉድጓድ ተንሸራቶ የገባ አንድ ሰው ህይወት ማለፉን የእሳትና አደጋ ስጋት ስራ አመራር ኮሚሽን አስታውቋል። ህይወቱ ያለፈው ግለሰብ እድሜው የ26 ዓመት ወጣት ሲሆን ህይወቱ እንዲያልፍ ምክንያት የሆነው ጥልቀቱ 5 ሜትር ገደማ የሆነ ውሃ ያቆረ ጉድጓድ ውስጥ በመግባቱ ነው ሲሉ የኮሚሽኑ የህዝብ ግንኙነት ባለሙያ የሆኑት አቶ ንጋቱ ማሞ ተናግረዋል። የእሳትና አደጋ ስራ አመራር ኮሚሽን ጠላቂ ዋናተኞች የግለሰቡን አስክሬን አውጥተው ለፖሊስ አስረክበዋል ተብሏል። በአሁኑ ወቅት ክረምት መግባቱን ተከትሎ በከተማዋ ብሎ በሀገሪቱ ተመሳሳይ አደጋዎች እየተከሰቱ ይገኛሉ። ይህን ተከትሎም አሁን ያለንበት ወቅት የክረምት ጊዜ በመሆኑ ለህንፃ ግንባታና መሰል አገልግሎቶች በሚቆፈሩ ጉድጓቶች ውስጥ ውሃ የሚጠራቀርበት ሁኔታ በመኖሩ መሰል አደጋዎች እንዳያጋጥሙ አስፈላጊው ጥንቃቄ እንዲደረግ ኮሚሽኑ አሳስቧል። የተሞከረው መፈንቅለ መንግስት መክሸፉን መንግስት አስታወቀ። ቤተ መንግስት በኃይል ሰብረው ገብተው የወረሩት ወታደሮች በአሁኑ ወቅት አካባቢውን ለቀው መሄዳቸውም ተሰምቷል። በቦሊቪያ ፕሬዚዳንት ሉዊስ አርሴ ላይ የተሞከረው መፈንቅለ መንግስት መክሸፉን የሀገሪቱ መንግስት አስታውቋል። ፕሬዚዳንት አርሴ ወታደሮችን እየመሩ ቤተ መንግስት የገቡትን የሰራዊቱን አዛዥ ጀኔራል ጆዋን ጆሴ ዙኒጋን ከስልጣን አውርደው በሌላ ተክተዋል። አዲሱ የሰራዊት አዛዥ ጆሴ ዊልሰን ሳንቼዝ ሁሉም ቤተ መንግስት የመጡ ወታደሮች ወደ መጡበት ወታደራዊ ሰፈር ወይም ክፍል እንዲመለሱም ትእዛዝ አስተላልፈዋል። ፕሬዚዳንቱ ወታደሮች ቤተ መንግስቱን ሰብረው መግባታቸውና መውረራቸውን ተከትሎ ህዝቡ በነቂስ ተደራጅቶ ወደ ጎዳና እንዲወጣና የመፈንቅለ መንግስት ሙከራ እንቅስቃሴውን እንዲያከሽፍና ዲሞክራሲን እንዲያስጠብቅ ሲሉም ጥሪ አቅርበው ነበር። ፕሬዚዳንቱ ሙከራው መክሸፉን ተከትሎ ህዝቡን በእጅጉ አመስግነዋል ሲል አጃንስ ፍራንስ ፕሬስ ዘግቧል። ወታደሮችን እየመሩ ቤተ መንግስት የገቡት ጀኔራል ጆዋን ጆሴ ዙኒጋን ምንም እንኳን የመፈንቅለ መንግስቱ መሪ ነኝ ብለው በግልጽ ባይናገሩም ጥፋቱ ይቁም፣ ሀገራችን ወደ ደህንነት መምራት ይቁም፣ ሰራዊታችንን ማዋረድ ይቁም ሲሉ ተደምጠው ነበር። ጦሩ ዲሞክራሲ ወደ ነበረበት ለመመለስና የፖለቲካ እስረኞችን ነጻ ለማድረግ እንደሚጥርም ሲናገሩ ተደምጠዋል። ዙኒጋን አዲስ የሚኒስትሮች ካቢኔ እንደሚቋቋም፣ ካሁን በኋላ ሀገሪቱ አሁን ባለው መንገድ እንደማትቀጥልም ገልጸው ነበር በቁጥጥር ስር ከመዋላቸው በፊት። ብርሃን እሸቴ ነበርኩ።